ጤና አስጠልኝ ውድ ተመልካቾቼ እንዴናችሁ ሰላም ናችሁ ወይ እኔ በጣም ደህና ነኝ ክብሩ ይስፋ በእያላችሁ በሰላማችሁ ይብዛላችሁ ስራዬን ከመጀመሬ በፊት በጣም ይቅርታ ማለት ፈልጋለሁ የተወሰኑ ሰዎች ሙዚቃው በዛ ድምጽሽ አይሰማም ላላችሁኝ በጣም ይቅርታ ጠይቃለሁ እንደገና ደግሞ አማርኛ ብቻ አውሪ ላላችሁ ሰዎች ይቅርታ ጠይቃለሁ አሁንም በድጋሚ ይቅርታ ጠይቃለሁ እንደ ልማድ ይሆንብንና ብዙ ጊዜ ከልጆቻችን ጋር በእንግሊዘኛ ኮሙኒኬት ስለምናረክ ሀገራችን ስትወጡ ያው አሜሪካ ልጆች ብዙ ጊዜ በእንግሊዘኛ እና የሚያወሩትና እኛ ካላወራናቸው ያው አማርኛ አያወሩምና በጣም ይቅርታ አንዳንዴ እንግሊዘኛው ስለደበላለኩባችሁ በጣም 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 ይቅርታ ላለው እንደ ልማድ ሆኖብኝ ነው በተቻለኝ መጠን እንትን ለማለት ሞክራለሁ ዛሬ እጄላችሁ እየቀረብኩት በጣም ልዩ ሆነ በጣም ጤናማ ለጤንነታችን የሚስማማ ለመቀነስ ራሱ ስትፈልጉ ጥሩ የሆነ ሄልዚ የሆነ የቱና ሳንዱች ነው ይጀላችሁ ቀረቁት በጣም ተወዱታላችሁ ቱናችን ለመስራት ሁለት ቱና ለነዚያ ብላክ ኦሊቭ ኦይል ተቀባለው ብላክ ኦሊቭ ኦይል ተቀማለው ቁንዶ በርበሬና ጨው አለኝ እዚህ ጋር ማይኔዝ አለኝ እና ማስተርድ ዲጃን ማስተርድ ነው መጠቀመው እዚህ ጋር ሰለሪ አለኝ ቀይ ሽንኩርት አለኝ አንድ ቃሪያ ተጠቀማለሁ ፓርስሊን ደግሞ ለቴስት እንጠቀማለን ኦኬ በመጀመሪያ አሁን ምንድነው እናረጋው ይሄኛው እኔ ቱናን መጠቀመው በዘይት ያለው ውስጥ እንዳትጠቀሙ በውሃው ውስጥ ያለውን ተጠቀሙ አሁን ምን አረጋለሁ ይሄ ውሃውን ውሃውን እናጠነፍፋለን ውሃው ስለማያስፈልግ ውሃውን አጠነፍፋለሁ እናንተ የፈለጋችሁትን ብራንድ መጠቀም ትችላላችሁ እኔ የተጠቀምኩትን ብቻ መጠቀም የለባችሁ ይጠቅመኛል ቆንጆ ቱና ነው የምትሉት እኔ ብዙ ጊዜ ይሄንን ብራንድ ነው መጠቀመው ለዛ ነው እንደዚህ እናድርግና ሌላ ነገሮችን እስከምንከታተፍ ድረስ ይንጠፍጠፍልን በደንብ መንጠፍጠፍ አለበት አሁን ምን እናረጋለን ግማሽ ቀይ ሽንኩርት ነው የምጠቀመው ግማሹ ይበቃኛል ኦኬ ግማሽ ይበቃኛል እንዴት ነው የምንከተው ኦኬ አድቅቄ ሽንኩርቴን ከተፈያለው ወደ ሳህናችን እንጨምራለን ከዛና አሁን መከተፈው ሰለሪ ነው ባይ ዘ ዌይ ሰለሪ ስትገዙ እንደዚህ ቅጠል ካለው ቅጠሉን አትጣሉት ሾርባ ምናምን ስትሰሩ ሾርባው ስትክስት ከቱ ቴስቱ በጣም አሪፍ ነው የሚሆነው አሁን ለዚህ ስለማልጨምረው just ጫፉን ቆርጠውና እና ይሄ ጫፉ ጥቂቱ ላይ ያለውን ደግሞ ቆርጠዋለሁ ከዛ ምን አደርጋለሁ by the way ሰለሪ በጣም አሪፍ ነው ውሃነት አለው ብዙ በውስጡ ያለው nutrition አለው አትጥሉት በጣም አሪፍ ነገር ነው ሾርባ ላይ ጨምራለሁ እኔ ሰላጣ ላይ ጨምራለሁ እንደዚህ ሶስ ቦታ ሰነጥቀውና እንደዚህ ከትፌ ጨርሻለሁ ወደ ሳህን ያረጋለሁ ኦኬ አሁን ቃሪያችንን ከትፈላለን ቃሪያ ማትፈልጉ ሰዎች አለመጨመር ትችላላችሁ የሚያቃጥላችሁ ግን ቴስቱ በጣም አሪፍ ነው የሚሆነው ቱና ላይ ሰላጣ ላይ ቃሪያ ከሌለ ሰላጣውም ውሃ ውሃ ነው የሚለውና እኔ ሰላጣ ላይ ቃሪያ ከሌለ ምንም ቢያቃጥለኝ መብላት አይቀርምና ሰላጣ ላይ እንዲ ቱና ላይ ምናምን ስጨምሩ ቴስቱ ቆንጆ ይሆናል ደቀቅ አርጉት
ቃሪያ እንደዚህ አርቄ ከተፈ ያለው በጣም ትልልቅ አይደለም እንዲ አነሳ አነሳ አርቄ ነው ከተፈኩት። ብላክ ኦሊቭ ኦይል መጠቀም ማትፈልጉ ሰዎች ይሄንን ማሳለፍ ትችላላችሁ። አለመጨመሬ በጣም ብላክ ኦሊቭ ኦይል ስለምወድ ነው የምጠቀመው። ፒዛ ላይ እንደዚህ ሳንዱች ስሰራ ቴስቱ በጣም አሪፍ ነው ባይ ዘ ዌይ። ሰርታችሁ ሞክሩት ብላክ ኦሊቭ ኦይል ጨምራችሁ በጣም ተወዱታላችሁ። ቴስቱ እንደዚህ ቱና ሳንዱች ቺክን ሳንዱች ስሰሩ ቴስቱ አሪፍ ነው የሚሆነው። አደቀዋለሁ እሱንም። ብላክ ኦሊቭ ኦይልን ከትፌ ጨርሻለሁ። እዚህ ላይ እንጨምራለን። አሁን ፓርስሊያችን እንከትፋለን። ቅጠሉን ቆርጠውና እንጨቱን ስለማልፈልገው። ኦኬ ባይ ዘ ዌይ እንትን መጨመር ትችላላችሁ። ግሪን ኦኒዮን ራሱ መጨመር ትችላላችሁ። ድል ካገኛችሁ ኤኒ ሄርብስ መጨመር ትችላላችሁ። እኔ አሁን በቤቴ ያለኝ ፓርስሊን ስለሆነ ፓርስሊን እንጠቀማለን። አሁን ምንድነው እናረጋው? ኦኬ አሁን እንትና ቱናችን ይሄው እንደዚህ ጣሎልናል። ውሃው ይሄው ውሃውን አልፈልገውም። ሞርካለው አሁንም ሞርካለው ትንሽ አወጣለታለው። እዚሁ ሳህኔ ላይ ጨምርና ከዛን ማይኔዝ ጨምራለሁ። ማይኔዝ የምትፈልጉትን ብራንድ መጠቀም ትችላላችሁ። እኔ ይሄንን ብራንድ ነው የምጠቀመው አሁን ለጊዜው ቤት ያለኝ። አንድ ማንኪያ ማይኔዝ ጨምራለሁ። የሚበቃኝን እያየሁ ነው የምጨምረው እንዳይደርቅብኝ። ኦኬ ማስተርድንም ጨምራለሁ። ማስተርድ ብዙ አላበዛም እንዳይመረኝ። ትንሽ አንድ ቲስፑን የሚሆን ተጠቅሜያለሁ። ከዛን ብላክ ፔፐር እንጨምራለን። ብላክ ፔፐር ከዛን ጨው ጨምራለሁ። ጨዋችሁ እንዳይበዛ እያያችሁ ጨምሩ። ከዛ ሚክስ እናደርጋለን። በጣም ቀላል የሆነ ነገር ነው። ብዙም ሰዓት የማይፈጅበት ይሄንን ለምሳም ሆነ ለራት መመገብ እንችላለን። ትልቅ መሰጫውን በጣም ቆንጆ ነው። ትንሽ ማይነት ልጨምርበት። ማይኑዛችሁን እያያችሁ ጨምሩ እንዳይበዛባችሁ መድረቅ ስለሌለበት እያያችሁ ጨምሩ። ቴስቱ በጣም አሪፍ ነው። ኦኬ ዳቦይ ቶስት ሆኖልኛል። ቶስት አርግ ያለው ምንድነው አሁን ከዚህ ማረጋው። እናንተ ከፈለጋችሁ እዚህ ከላይ ትንሽ ማይኑዝ መቀባት ትችላላችሁ። ካልፈለጋችሁ መተው ትችላላችሁ። ሞር ቴስት እንዲኖረው ትንሽ ማይኑስ ቀባለው ከላይ። ኦሬዲ እዛ ላይ ስላለው ብዙ አላበዛም እንዳይደርቅብን ነው። ማይኑዛችን ከደረቀ እንትን ይልብናል ስትበሉት የማነቅ ባህሪ ያለውና አታድርቁት። ከዛ ምን አረጋለው ስፕሬድ ሚክስ አለኝ። ይሄ ከሌላችሁ ይሄ ብቻ መሆን አይደለም ኤኒ ቅጠል መጠቀም ትችላላችሁ። ከላይ ትንሽ እሱን አረጋለሁ ቅጠሌን አላበዛም። እናንተ በቤታችሁ ውስጥ ያለውን ቅጠል መጠቀም ትችላላችሁ። ከዛ ምንድን ነው የማረገው አሁን እንትኔ ቱናዬን ከዛም ቱናዬን እዚህ ላይ አረጋለሁ። በጣም ተወዱታላችሁ። በጣም ሄልዚ ነው። እንደዚህ ኢቨን ብትበሉት ራሱ
እንትና ይላችሁ ሆዳችሁ ናይስ ለጤነታችሁ በጣም አሪፍ ነው። በጣም ነው የምወደው። በታችሁ አጠቁም እነሱ ወድልሽስ ነው። በተለይ አሁን ሰሞኑን ክትፎ ምኑን በተናና ቀባት ስላበዛን ሰውነታችንን በእንደዚህ እንትን ብለን እንደዚህ እናረግና ከፈለጋችሁ እንደዚሁ መመገብ ትችላላችሁ። ከፈለጋችሁ ደግሞ ዳቧችሁን እንደዚህ ደርባችሁ ከዛን እንደዚህ አርገን ሁለት ቦታ እንደዚህ አርገን እንቆርጣለን። ለመብላት እንዲመቸን ለልጆቻችን ለመብላት እንዲመቻቸው እንደዚህ ሁለት ቦታ እንቆርጣለን። እንዲቆንጆ ያማረ ሳንዱች ሰራን ማለት ነው። በጣም አመኖሮ ቴስቱ ለነግራቸዋችሁልን በጣም ዴሊሺየስ የሆነ ቴስት ነው። ቴስቱ በጣም ነው የሚጣፍጠው። ይሄን መስላል እንግዲህ የዛሬ ስራችን እንደዚህ በቀላሉ እየሰራን ለልጆቻችንም ለኛም መመገብ እንችላለን። ጤናማ የሆነ ምግብ አሁን ሰሞኑን በጣም በተከታታይ እንት ስለበላ እንደዚህ ጤናማ የሆነ ምግብ ሰርተን እንመገብ። ለዛሬ ይሄን መስላል። ከወደዳችሁት ላይክ ማድረጋችሁ እንዳትረሱ። ኮሜንት ስታረጉ ለላይክ አድርጉ፣ ሼር አድርጉ። በጣም አመሰግናለሁ ሰፖርት ለምታረጉ ታበረታችሁኝ ከልብ አመሰግናለሁ። በሌላ አዲስ ነገር እስከምንገናኝ ደና ሁኑ፣ ደና ሰንብቱ። I love you guys. Bye.